عند بهر تتقالو ينبرة عدرقو كوهنا تعصبو ينبرو ريلي يتنياو بهر نو ببهر درجة سلطان يازا نبرو وي ويس يجي مدبون لمالت نو لمردات تنش سلچا گرينو مالت لمسالي قليمي بالبهر يسلطان بالبهت نو يميل بهقمي هن بمورالي تدقفة بليلوش لاي يبلاي نتن يعوجه بهير نبرا وي او نبرا ايه نغستات نغستات اسكا نبرو درس بقلت نبرا مياس قمتوت از امن لك اسرازت اماتو سبات لاي منستر ومكر بيت سيفات رو لامارا يميا غلقل غالان يمي غزاب لونو ياس كماتوت نا هيكو اندزاري عدلم انجريخ بيهر علوي بيهر مدب تاكوان مدب علو آون علو امارا بابزانيا ودهان بر جن دهنتو كما ليلى هايل سلا زرفه عدلم هونيتاو دهاد الرغو ياغرون هونيتا دهاد الرغو نا يتن يوم شاكوان بودن دهاي نوروال ለምሳሌ ፈረንጆች እንግሊዞችን እንውሰድ ይሄን ዓለም ተቀራምተው ኮሎናይዝ አድርገው ሲገዙ ጎዳና ተዳዳሪ እኮ ነበር እንግሊዝ ሀገር እስከዛሬም አለ አሜሪካና አሁን በጣም ኃይለኛ ሀገር ነው በሁሉንም ለመቆጣጠር የሚሞክር መንግስት ነው ግን አሜሪካና ሀገር በሚሊዮኖች የሚቆጠሩ ጎዳና ተዳዳሪዎች አሉ። ስለዚህ በኢትዮጵያም በሱስም በአማራስም ስልጣን የተቆጣጠሩ ነበሩ። ኦሮሞዎችም ነበሩ አይደስላሴ ገዛዝ ስር የሚልክን አልደረስኩበትም። ነገር ግን እንደ ኦሮሞ ራሳቸው ነው አይቆጡ ቢቆጥሩም እንደ ኦሮሞ አይወሰዱም እና አማራ ከፍተኛ ይበላይነት ነበር ወይ ብለህ ብትጠይቀኝ አሁን የኢትዮጵያ ቋንቋው ነው የኢትዮጵያ ማንነት ከአማራነት ጋር ሙሉ በሙሉ ይገጥማል ከኦሮሞነት ጋር ግን ምንም አይገናኝም ከወላይታነት ከሶማሌነት ጋር አይገናኝም ይሄን ይሄን ስናይ የአማራይ በላይነት ነበር ለማለት ይችላል እንደው በደንብ ወጋችንን እንትን ለማድረግ ለምሳሌ ያነሷቸው የአጼ ምኒልክ የሾማቸው ሚኒስትሮች ውስጥ እኮ ኦሮሞዎች ነበሩበት ሲቀጥል አሁን ያነሱት ጋላን ለመግዛት ምናምን የሚል በማስረጃ የተደገፈ ባዋጅ መልክ ይወጣ ይሁን ዋቴቨር ነበር ወይ እንደዛ ማስረገጥ ይቻላል ወይ አሁን ብዙ ጊዜ አንዳንድ ነገሮች እንሰማለን በትርክት ደረጃ በማስረጃ ግን መረጋገጥ ይችላል ወይ የት ጋ ነው እንደዚህ ያለው አንደኛ ነገር ጋላ ምንድነው የሚለው እኮ በዲክሽነሪ ተጽፎ ተቀምጧል በከሳተ ብርሃን ይመስለኛል ጋላ ያልሰለጠነ ብሎ ያስቀምጥና አማራን ደሞ ምን ይለዋል ጫዋ የሰለጠነ ይልና ያስቀምጣል ይሄ እንግዲህ የጻፊው አቋም ብቻ ነው ለመውሰድ የለብንም የመንግስትም ነው ለምን ሳንሱር ሳይልፍ እንኳንስ ዲክሽነሪ እንኳንስ መዝገበ ቃላት ፓምፍሌትም አይወጣ
የመንግስት አውንታ አግኝቶ ነው ማለት ነው መንግስትም አምኖበት ማለት ነው እና ዞሮ ዞሮ ጋላ ሲባል እንዴት ይጨርሰዋል የአማራ ደመኛ ጠላት ይለዋል እና የትግሬም አለ የጉዴላም አለ የሻንክላም አለ እነኚህን ዲክሽነሪዎች ማጥናቱ ይፋ ያደርገዋል ማለት ነው ያ ግን ምንድነው ልከራከሮት አልደፍርም የቸገረኝ ምንድነው በመዝገበ ቃላት የሰፈረ በመጽሐፍ የሰፈረ ሁሉ የመንግስት አቋም ነው ብሎ መውሰድ ይቻላል ወይ እንደዛ መወሰድ ካለበት አሁን እንኳን እኛ ባለንበት ዘመን አንዳንድ የኦሮሞ ምሁራን እኮ ስለሌላው የሚጽፏቸው ነገሮች አሉ ያ በተመሳሳይ እንሂድ ካልን እኮ የኦሮሞ ህዝብ ወይም የኦሮሞ ፖለቲከኞች ወይም አመራር አቋም አድርገን መውሰድ ይቻላል ሰዎች የተለያየ ሐሳብ አላቸው ለምሳሌ አንድ ምሳሌ ላንሳለሁት ዝም ብሎ እንደው ትዝ ያለኝን አጼ ምኒልክ ለአባ ጅፋር አጼ ምኒልክ ለአባ ጅፋር ደብዳቤ ሲጽፉላቸው ሰውን ባሪያ ማድረግ ትክክል እንዳልሆነ በእግዚአብሔር አምሳሌ ተፈጠረ ይሄ በማስረጃ በሰነድ ያለ ነው ማወራው ጋላም ቢሆን ይላሉ አሁን ጋላ ኦሮሞን የሚገልጽ ከሆነ አባ ጅፋር ምንድናቸው ማለት ነው አባ ጅፋር ኦሮሞ ናቸው እና እኔ አሁን ጋላም ይለውን ቃል ከኦሮሞ ጋር ለማስተሳሰር ስለሚቸግረኝ ነው እንዴት ነው የሚያዩት እርሱን ኦሮሞ ማለት ነው ወይ ጋላ ሲቀጥል ገዢ መደብ የነበረው አጠቃላይ ሰሜነኛው አይደለም ወይ ከአማራ ትግሬ ምናምን ብለን ከመሰብ ይልቅ ሰሜኖች ያው መንግስት በማቋቋም ስለቀደሙ ግዛት ያስፋፉ ወደ ቆላው ወረዱ በሚለው ነው እኔ የተረዳሁትና ይሄን እንዴት ያዩታል አንደኛ ነገር ስለ አባ ጅፋር ጥሩ አነሳ አባ ጅፋር አጼ ምኒልክ ደብዳቤ ሲጽፍላቸው እኔ አንተን እንደ ጋላ አላይህም ነው የሚሉት ይሄም በማስረጃ ያለ ነው ሌላ ደብዳቤ ነው እየነገሩኝ አሉ እኔ ያየሁት ደብዳቤ ላይ እንደዚህ የለም እኔ ይሄ አሁን ሰውን ባሪያ ማድረግ ተገቢ አይደለም የሚለው ደብዳቤ ላይ አሁን እርሶ የሚሉት የለም ምናልባት ሌላ ደብዳቤ ያወራል ወርቅ ለመጠየቅ ነው እኔ ያየሁት ደብዳቤ ላይ ብዙ ደብዳቤ ሳይለዋወጡ አልቀርቡም እና ይሄንንም የሳቸው የልጅ ልጅ ጓደኛ ስለሆነ ፈልጌም ለማምጣት ሞክራለሁ ደስ ይለኛል እንደሱ ቢኖር ጥሩ ነው እና ተመልሶ ለመወቃቀስ ሳይሆን ነገሮችን ያጠሩ ለመሄድ እና አንደኛ አሁን ያልከው ኦሮሞዎች ብዙ ነገር ይጽፋሉ ብዙም ለማለት ይችላሉ አሁን እኮ ሳንሱር በጣም ደክሟል ያኔ በኔ በማወራውበት ጊዜ ያለ መንግስት ፈቃድ አንድም ነገር አይታተምም መንግስት አወንታ ሰጥቶታል ማለት ነው ስለዚህ ቢያንስ መንግስት አልተቃወመም ማለት ነው አይቶት ምንም አይደለም ብሎ ያሳለፈው ነው ማለት ነው አሁን ደግሞ የፈለገ ሰው አማራም ኦሮሞም ወላይታም የሚሰማውን የመግለጽ መብት አለው ሁኔታው ተቀይሯል ማለት ነው